ሰላም ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት ከወትሮው ለየት ያለ የመኪና ሽያጭ ነው። የመኪና ሽያጭ ያገለገሉ መኪናዎችን እንሸጣለን። እነዚህን መኪኖች እንደምታዩቸው እንሸጣለን ማለት ነው። ዛሬ ይዤላችሁ የመጣሁት እነዚህን መኪና እንሸጣለን ብዬ ነው። ዶልፊንም አለ፣ የተለያዩ መኪኖች አሉ። እነሱን እናያለን፣ እንገዛለን ማለት ነው። እንዳያመልጣችሁ ፈጠን ፈጠን ማለት እንቻሉ። ከዛ በፊት ግን ወደ ቪዲዮ ከማለፋችን እያንዳንዱ ዋጋ ነግራችኋለሁ። ከማለፋችን በፊት ቪዲዮውን ላይክ ማድረግ እንዲሁም ደግሞ ለቤቴ አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በውስጥ ስትመጡ ገዢ ብቻ መሆን አለባችሁ። ዋጋ ከኔ ጋር ነው የምጨርሱት። ዋጋ ከጨረሳችሁ በኋላ እኔ ወደ ሽያጩ አመራችኋለሁ ማለት ነው። ስለዚህ ዋጋ ከኔ ጋር ነው የምትስማሙት። እዚህ ጋር ትሰሙታላችሁ የሁሉንም ዋጋ። ከዛ በኋላ ወደ እኔ ትመጣላችሁ። ስለምትከታተሉኝና ሰብስክራይብ ስለምታደርጉኝ መረጃውን ስላደረስኳችሁ በጣም አመሰግናለሁኝ። አብራችሁኝ ቆዩ። እሺ ቤተሰቦች፣ ይህንን በምስሉ ላይ የምታዩትን መኪና የሚሸጥ መኪና ነው። ዶልፊን ረዥሙ ነው፣ ባለ አንድ በር ነው። ትራንስሚሽን ማኑዋል ነው። 2008 ሞዴል ነው። ዋጋው በፍተሻ 1,900,000 ብር ይሸጣል ማለት ነው። የተወሰነም ድርድር አለው። ይህንን መኪና የምትፈልጉ ያው ቁጥር አስቀምጥላችኋለሁኝ። ሙሉ መኪኖቹን እኔ ስለሆነ ማስተላልፈው ይሄኛው በዚህ መልኩ ይሸጣል ማለት ነው። ወደ ሌላኛው እናልፋለን። አብራችሁን ቆዩ። እሺ፣ ይሄ ደግሞ የሚሸጣውንም መኪና ነው። ዶልፊን ረዥሙ ባለ አንድ በር ነው። ነጭ ከለሩ ማለት ነው። ትራንስሚሽን ማኑዋል ነው። 2008 ሞዴል ነው። ተመሳሳይ ልክ እንደዛኛው ዋጋ ነው። በ1,900,000 ብር ነው ይህም የምትሸጠው። እንዲሁም የተወሰነ ድርድር አለው። በከለር ከለራቸው የተለያየ ነው እንጂ አንድ አይነት ናቸው። ማኑዋላቸው፣ ሞዴላቸው አንድ አይነት ናቸው። እና ይህንንም መግዛት ለምትፈልጉ በከለር ስለሆነ የተቀመጠው። አሁንም ወደ ሌላ እንሄዳለን። አብራችሁኝ ቆዩ። ይሄ ደግሞ FAW ቦስቶኒ T77 የሚባለው የ2021 ሞዴል ነው። ትራንስሚሽኑ አውቶማቲክ ነው። ነዳጅ ቤንዚን የሚቀበል ነው። ታርጋ ያልተለጠፈለት አዲስ ማለት ነው። ዋጋው 2,600,000 ብር ነው። የተወሰነ ድርድርም አለው ማለት ነው። አዲስ መኪና ነው። ይሄንንም የምትፈልጉ ካላችሁ ሳትውሉ ሳዘገየዩ እኔን ኮንታክት ማድረግ ትችላላችሁ፣ ታገኙታላችሁ። በጣም አሪፍ የ2021 አዲስ መኪና ነው። ታርጋ ራሱ አልተለጠፈለትም። የተወሰነም ድርድር አለው። 2,600,000 ብር ብቻ ነው ማለት ነው። ይህንን የምትፈልጉ ወገኖቼ በእኔ ቁጥር ገብታችሁ ማውራት ትችላላችሁ ማለት ነው። በዛ ላይ ከለሩ በጣም ነው የሚያምር፣ ቀይ ነው። በተለይ ለወንዶች በጣም ያምራል ማለት ነው። ወንዶች ናቸው ቀይ መኪና መያዝ የሚወዱት አይደል? እና እሺ፣ ወደሚቀጥለው እንሄዳለን። አብራችሁን ቆዩ። ይሄ ደግሞ እንደምታዩት ቶዮታ ቪቲዝ ነው። 2002 ሞዴል ነው። ትራንስሚሽን አውቶማቲክ ነው። ዋጋው 900,000 ብር ነው። የተወሰነ ድርድር አለው። እንደምታዩት ቆንጆ ኮንዲሽን ላይ የሚገኝ መኪና ነው። ይህንንም የምትፈልጉ ቶሎ ብላችሁ ኮንታክትን ማድረግ ትችላላችሁ ማለት ነው። ይሄኛው መኪና ደግሞ ሱዙኪ ኤቭሪ ሲሆን 2001 ሞዴል ነው። ትራንስሚሽን ማኑዋል ነው። ዋጋው 400,000 ብር ብቻ ነው ማለት ነው። ድርድርም አለው። ይህንን መኪና የሚፈልግ ቆንጆ ኮንዲሽን ላይ ነው የሚገኘው፣ እኔም ኮንታክት ማድረግ ይችላል። ስልክ ቁጥሬ 97158915 7850 ሲሆን የዱባይ ቁጥር ነው። ስለዚህ ቤተሰብ በዚህ ቁጥር እኔን ቀጥታ ማግኘት ትችላላችሁ። እንዲሁም ደግሞ በዋትሳፕ፣ በቴሌግራም፣ በተለያዩ ማግኘት ትችላላችሁ ማለት ነው። ይሄኛው መኪና ደግሞ
ቶዮታ ያሪስ ኮምፓክት ሲሆን 2007 ሞዴል ነው። ትራንስሚሽን ማኑዋል ሲሆን ዩሮፕ ስታንዳርድ ነው። መሪው ያልዞረ ዋጋው 760 ሺህ ብር ብቻ ነው። የተወሰነም ድርድር አለው። ይህን መኪና የምትፈልጉ ሰዎች እኔን ኮንታክት ማድረግ ትችላላችሁ ማለት ነው። ቤተሰቦቼ ልብ ትትሉልኝ የምገባው እንደዚህ አይነት መኪናዎችን ፈልጋችሁ ወይም ደግሞ እቃዎችን ፈልጋችሁ የማታገኙ እንደዚህ አዲሱንም አሮጌውንም እኔ አደርሳችኋለሁ ማለት ነው። እንዲሁም ደግሞ ከኔም ጋር ኮንታክት በመፍጠር በውስጥ ማግኘት ትችላላችሁ። የተለያዩ መኪኖችን ከመኪና አስመጪዎች ጋር ሸጣለሁ። እንዲሁም የተሰሩ መኪኖችንም ኮንታክት ብታደርጉኝ እሰራለሁ። የተለያዩ የቤት እቃዎችን እንደ መጅልስ ላይክ ሶፋ፣ የተለያዩ እቃዎችንም በመሸጥ ላይ እገኛለሁ ማለት ነው። ቆንጆ ቆንጆ ኳሊቲ እቃ የሚያቀርቡ ደንበኞች አሉኝ። በነዛ አማካኝነት እየሰራሁ እገኛለሁ ማለት ነው። እኔን ኮንታክት በውስጥ ገብታችሁ ብታደርጉኝ አታፍሩብኝም። ቆንጆ እቃ ጥራት ያለው ጥራቱን የጠበቀ ስታንዳርዱን የጠበቀ ስራ ሰርቼ አቀርብላችኋለሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ አብራችሁኝ የቆያችሁ በሙሉ እጅጉን አድርጌ አመሰግናለሁኝ። ቪዲዮ ላይክ ማድረግ እንዲሁም ደግሞ ለቤት አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። አታፍሩበትም። በጣም ብዙ ነገሮችን ወደፊትም አቀርብበታለሁ። ስለዚህ አብራችሁኝ ከሆናችሁ ታገኙበታላችሁ ማለት ነው። የተለያዩ ሃይሩፍ ላይክ እንደ አሁን ዶልፊን ይዤላችሁ መጥቻለሁ። ሃይሩፍ የምትፈልጉ አባዱላ የምትፈልጉ ሰዎች አላችሁ። በሌላ ጊዜ ደግሞ እጄ ላይ ሲኖሩ እነሱን ይዤላችሁ መጣለውኝ ማለት ነው። ዋጋቸውን፣ ጥራታቸውን፣ የት እንደሚገኙ። እነዚህ መኪኖች የሚገኙት አዲስ አበባ ነው። እንግዲህ አዲስ አበባ ሄዳችሁ መግዛት የምትፈልጉ ካላችሁ እኔ ኮንታክት ማድረግ ትችላላችሁ። በዲስክሪፕሽን ቦክስ ላይ እንዲሁም ደግሞ በኮሜንት ቦታው ላይም ስልክ ቁጥሬን አስቀምጣለሁኝ። በዛ መሰረት እኔም ማግኘት ትችላላችሁ። ስለተከታተላችሁኝ አመሰግናለሁ። ባይ ባይ።